ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬም ተመልሼ መጥቻለሁ ማለት ነው። ያው የዛሬው ትምህርት የሚሆነው አጫጭር ቃሎች ሆነው በብዛት የምንጠቀማቸው ናቸው ማለት ነው። በቀናችን ውስጥ በብዛት እንጠቀማቸዋለን ማለት ነው። እርግጠኛ ነኝ ትወዱታላችሁ። እሺ ወደ ትምህርታችን። S'il te plaît. S'il te plaît. እባክህን ወይም እባክሽን። እሺ ይሄንን ቃል የምንጠቀመው በጣም ለምንቀርበው ሰው፣ ጓደኛችን ለሆነ ሰው፣ ቤተሰባችን ለሆነ ሰው ነው የምንጠቀመው ማለት ነው። S'il vous plaît. S'il vous plaît. እዚህ ጋር ደግሞ ለማናውቀው ሰው ወይም ደግሞ ለምናከብረው ሰው፣ ምናከብረው ስላችሁ ለምሳሌ ኃላፊያችን ሊሆን ይችላል። ይሄን ቃል እንጠቀማለን ማለት ነው። እባክዎን ማለት ነው። Merci. አመሰግናለሁ። Merci beaucoup. በጣም አመሰግናለሁ። Merci mille fois. እዚህ ጋር ደግሞ በጣም ደስ ብሎን ስናመሰግን ሺ ጊዜ አመሰግናለሁ እንላለን ማለት ነው። ሺ ጊዜ አመሰግናለሁ። Merci du fond du cœur. ከልቤ አመሰግናለሁ። C'est moi qui vous remercie. እኔ ነኝ ማመስገን ያለብኝ ማለት ነው። ለምሳሌ አንድ ጓደኛዬ መታ አመሰግናለሁ ስትለኝ እኔ ደግሞ አይ እኔ ነኝ ማመስገን ያለብኝ c'est moi qui vous remercie ማለት እችላለሁ ማለት ነው። Je ne sais pas comment vous remercier. Je ne sais pas comment vous remercier. እዚህ ጋር ደግሞ አንድን ሰው በጣም ስናመሰግን እንዴት እንደማመሰግኖት አላውቅም ብለን እንላለን ማለት ነው። Je vous en prie. Je vous en prie. እዚህ ጋር ደግሞ አንድ ሰው አመሰግናለሁ ብሎ ሲለን ምንም አይደለም እንላለን ማለት ነው። ግን ይሄንን የምንጠቀመው መቼ ነው? ለማናውቀው ሰው ወይም ደግሞ ኃላፊያችን ለሆነ ሰው፣ ማክበር ላለብን ሰው ሜርሲ ሲለን አመሰግናለሁ ብሎ ሲለን ይሄንን እንመልሳለን ማለት ነው። Je t'en prie. Je t'en prie. እዚህ ጋር ደግሞ አንድ ሰው አመሰግናለሁ ብሎ ሲለን ምንም አይደለም እንላለን። ለየትኛው ወገን ነው የምንለው? ለምናውቀው ሰው፣ በጣም ለምንቀርበው ሰው እንደዚህ ብለን እንመልሳለን ማለት ነው። De rien. Pas de quoi. እዚህ ጋር አንድ ሰው አመሰግናለሁ ብሎ ሲለን የምንመልሰው መልስ ነው ማለት ነው። ምንም አይደለም ማለት ነው። Pardon. Excusez-moi. እዚህ ጋር ደግሞ ይቅርታ ማለት ነው። Pardon. Excusez-moi ነው። አንድ አይነት ቃል ነው። ስለዚህ ሰዎችን በእነዚህ አይነት መልኩ ይቅርታ ማለት እንችላለን ማለት ነው። Excusez-moi de vous déranger. Excusez-moi de vous déranger. እዚህ ጋር ደግሞ ስለረበሽኩት ይቅርታ ማለት ነው። À votre santé. À votre santé. እዚህ ጋር ደግሞ ለምሳሌ የሆነ ነገር እየጠጣን ከሆነ cheers እንላለን። ለጤናው እንደማለት ነው። À ta santé. À ta santé. እዚህ ጋር cheers ማለት ነው። ግን ከጓደኛ ወይም ከቤተሰብ ጋር ስንሆን የምንጠቀመው አረፍተ ነገር ነው ማለት ነው። ለጤናሽ ወይም ለጤናህ cheers ማለት ነው። እዚች ጋር ለጤናህ ብዬ ጻፍኩት ተቆርጧል፣ ግን ያው ለጤናህ ነው ማለት ነው።
Bon appétit. መልካም ምግብ À vos souhaits. À vos souhaits. እዚህ ጋር ደግሞ አንድ ሰው ሲያስነጥስ ይማሩት ይሄ ያው ለማናቀው ሰው ወይም ደግሞ ለምናከብረው ሰው ይሄንን ማለት እንችላለን ማለት ነው À tes souhaits. À tes souhaits. እዚህ ጋም የምንጠቀመው አንድ ሰው ሲያስነጥስ ከቤተሰብ ወይም ደግሞ በጣም የምንቀርበው ሰው ይማርሽ ወይም ይማርህ እንላለን ማለት ነው Veuillez patienter. እዚህ ጋር ደግሞ እባክዎን ይጠብቁ ማለት ነው Veuillez vous asseoir. Veuillez vous asseoir. እባክዎን ይቀመጡ እባክዎን ይቀመጡ Au revoir. Salut. Ciao. ቻው ብለን ስንሰናበት እነዚህን ሶስቱን መጠቀም እንችላለን ማለት ነው እሺ ጓደኞቼ ከዚህም በላይ ማወቅ ከፈለጋችሁ ደግሞ ሊንክ አስቀምጥላችኋለሁ ማለት ነው አሁን ለምሳሌ እዚህ ጋር እንደምታዩት ሜርሲ ሚላለ በእንግሊዘኛም እዚህ ጋር ከጎኑ ተጽፏል ማለት ነው ሜርሲ አቡ ሚልም አለ እዚህ ጋር ከጎኑ በእንግሊዘኛ ተጽፏል ማለት ነው እንደውም ለናንተ ይቀላችኋል ብዬ አስባለሁ አሁን ይሄ እዚህ ጋር ያለው ቅድም ያየነው ነው Merci à vous tous merci beaucoup merci bien merci mille fois እያለ ይቀጥላል ማለት ነው ሌላም አላቸው እዚህ ጋርም ያው እንደምታዩት ስለ ሰዓትም ያሳየናል ማለት ነው በጣም ይጠቅማችኋል ይሄ ዌብሳይት ማለት ነው ገብታችሁ ትማሩበታላችሁ እዚህ ጋርም እንደምታዩት ነው quelle heure est-il ይሄን በሙሉ አስተምሬያለሁ እኔ ጋር ግን ተጨማሪ የምትፈልጉ ከሆነ እዚህ ዌብሳይት ገብታችሁ ተማሩ በጣም ይረዳችኋል ማለት ነው እሺ ጓደኞቼ የዛሬው ትምህርታችን ይሄን ይመስል ነበር ማለት ነው ያልገባችሁ ነገር ካለ ጠይቁኝ ለመመለስ ዝግጁ ነኝ በተረፈ ላይክ ኮሜንት ሼር ማድረጉን እንዳትረሱት በሚቀጥለው ትምህርታችን እስከምንገናኝ ሰላም ቆዩ